ኤለን በድሉ ብዙዎቻችን በብዙ በሚያማምሩ ፊልሞች ሆነ መናቃት ሌላ ደግሞ በሚያሳዝን ሁኔታ ለረጅም ጊዜ ማለት ይችላልው ነው ኤለን ካወቀው ጀምሮ ማለት ይችላልው ስሟ በፌስቡክ ዩቲዩብ ላይ በመልካም አይነሳም ያለ ስራዋ ያለ በደሏ ሁሌ ስሟ እንደጠፋ ነው የውሸት ዜና። እኔ እንግዲህ በኢትዮጵያ ምናልባት በሴት አርቲስት የሷን ያህል የውሸት ዜና የተሰራበት ሰው አይቻላቅም። ይህም ነገር ህይወቷን በጣም አመሰቃቅሎታል። በዚህ ምክንያት የምትወደውን ትወና እስከ ማቆም ደርሳለች። ሰሞኑን ደግሞ የእሷ አልበቃ ብለው በልጆቿ መጥተዋል። በዚህ ምክንያት እጅግ ተከፍታለች። ይህን ጉዳይ አስመልክታ እንግዲህ ኢንስታግራም ላይ ለመላው ኢትዮጵያውያን ይህንን ጽሑፍ አጋርታናለች። ሁሉም ሰው እንዲያነበው እንዲሰማው ስለፈለገች ለእናንተ አቅርበናል። እስከ መጨረሻው ድረስ ተከታተሉን። ኤለን በድሉ እንደዚህ ነው ያለችው። ይህም ሰሞኑን የተለቀቀው ዜና ካሁን በፊት እንደነበሩት ሁሉ ለዩቲዩብ ሽርፍራፊ ገንዘብ ተብሎ የተቀናበረ ነው። ልጆቼ ሁሉም ሰላም ናቸው። የኔ አልበቃ ብሏቸው አሁን ደግሞ ሰይጣናዊ ሟርታቸውን ወደ ህፃናት ልጆቼ አዙረውታል። እንደዚህ አይነት ሰይጣናዊ ዜናዎች አይደለም በህፃናት ልጆች ላይ በአዋቂ ሰዎች እንቅላት ላይ የሚፈጥረውን ለዘመናት የማይሽር የህሊና ቁስል እጅግ በጣም ከባድ ነው። የኔ የሚዲያ ሰውና አርቲስት መሆን ለቤተሰቤ እርግማንና ጦስ ሆኖባቸዋል። ለአርቱ የነበረኝ ጭፍን ፍቅር ቤተሰቤንና ህፃናት ልጆቼን ሳይቀር ብዙ ዋጋ አስከፍሎናል። በቀላሉ ሊተገን የማይችል መራርና ጥልቅ የስነ ልቦና ቀውስም አድርሶባቸዋል። ለቤተሰቤ ሰላምና ደህንነት ስል ራሴን ከሚዲያ ሙሉ ለሙሉ ባገልም አሁንም በእኔና በቤተሰቤ ላይ ስማቸውን ለማጥልሸት በሐሰት ሆን ተብለው የሚሰሩ የዩቲዩብ እና የፌስቡክ ዜናዎች ሊቆሙ አልቻሉም። የኔ የሚዲያ ሰው መሆን የሐሰት ዜና ለሚሰሩብን ዩቲዩበሮች ጥሩ የገቢ ምንጭ ሲሆን፣ ለቤተሰቤ ሰላም፣ ጤንነት፣ ደህንነት መቃወስና መጠቃት ደግሞ ዋና ምክንያት ከሆነ ከራርሟል። ለዩቲዩብ ብር ብለው ይህንን ዜና የሚያሰራጩት በጠቅላላ በቅርቡ በህግ ተጠያቂ ይሆናሉ። በዚህ 3 አመት ውስጥ ባለቤቴ አሲድ እንደደፋብኝ፣ በጥይት እንደገደለኝ በጥላቻ ተነሳስተው ባለቤቴን ያለምንም ማስረጃ የባለስልጣን ወይ ደግሞ ባለስልጣን ዘመድ እንዳለውና የገንዘብ ስጦታ እንደተሰጠው በመኪና አደጋ እንደሞትኩኝ እኔም ባለስልጣን አጎት እንዳለኝና የመሳሰሉ በርካታ ሐሰተኛ ዩቲዩብ ዜናዎች እየተሰሩብን እጅግ አስከፊ የሆነ ጊዜ ቤተሰቤ አሳልፏል። ይህንን 3 አመት ሙሉ እነዚህ ሃይባይ የሌላቸው ዩቲዩበሮች ገንዘብ ለመለቃቅም እንዲሁም የግል ጥላቻ አጀንዳ በሚያራምዱ ሰዎች ግፊትና ስፖንሰር አድራጊነት በሚነዙት ሐሰተኛ አሉባልታና የተከፈተብን የስም ማጥፋትና ማጠልሰስ ዘመቻ በእርግጠኝነት በመላው ኢትዮጵያ እንደኔ ቤተሰብና የልጆች ህይወት የተመሰቃቀለ፣ ጤንነቱ የተናጋ፣ ከፍተኛ ዋጋ የከፈለ፣ ማጥ ውስጥ የገባና ልጆቻችን ህይወት ደህንነት ከፍተኛ ስጋት ውስጥ የገባበትና የተለያዩ ትንኮሳዎች በተለያዩ አካሎች የደረሰበት ቤተሰብ በፍጹም የለም። እኔ በሚዲያ ያለኝ የተወሰነ ታዋቂነት በየቀኑ ስም በማጥፋት ለሚተዳደሩ ዩቲዩብ ጥረተኞች ጥሩ የገቢ ምንጭ ሲሆንላቸው፣ ለቤተሰቦቼና ለልጆቼ ደግሞ የኔ ታዋቂነት የሰላማዊ ህይወት ጋሬጣ ሆኖባቸው ከርሟል። ካሁን በኋላ ግን ሁሉም ነገር ጠንካራ በሆነ የህግ አግባብ ይፈታል። ኤለን በድሉ እንደሰማችሁት ነው። እኔም ለረጅም ጊዜ ያየሁት ነገር ቢኖር በተለይ ፐርሰናል ማለት የሆነ የሚያቃት ሰው ቂም የያዘባት ሰው
ይመስላል ብዙ ጊዜ የሚሰሩባት መረጃዎች ብዙ ጊዜ ወይ ከባለቤቷ ጋር ወይ ደግሞ ቀጥታ ከሷ ጋር ችግር ያለበት ሰው ነው የሚመስለው ብዙ ጊዜ ሲታይ ዜናዎቹ ለምን ልክ እንደሱ አርቲስቶች ልጅ ያላቸው ባለተዳሪው ነው አሉ የሄለን በድሉን ያህል ግን እንደዚህ አትኩሮት ተሰጥቶ ታርጌት ውስጥ ገብቶ እንደዚህ በጣም ስም የጠለሽ ውሸት የሆነ ነገር የተሰራበት ሰው አይቻላቅ በዚህ ምክንያት እንግዲህ ያው እንደምታውቁት የሷ ህይወት የቤተሰቧ ህይወት በዚህ መልኩ ተበላ እየተናገ ይገኛል ዩቲዩብ እንግዲህ ያው መሳሪያ ነው መልካም ነገር ማስተላለፍ ይቻላል ግን አንዳንድ ሰዎች ደግሞ አሉ ፐርሰናሊ እሷን ለመጉዳት የሚፈልጉና አላግባብ የሆነ መረጃ የሚያስተላልፉ አሉ እሷ እንግዲህ እንዳለችው በጣም በቅርቡ እርግጠኛ ነኝ መፍትሄ ታገኛለች አይዞሽ ነውና በርቺ ነው የምንለው የምንረዳውም ነገር ካለ እንረዳታለን ይህን ነገር ደግሞ የምታደርጉ እባካችሁ ተቆጠቡ ነው የምንለው አይዞሽ ተስፋ አትቁረጪ ሁሉም መልካም ይሆናል ብዬ ነው የማምነው እንቀጥለው መረጃ ሶስዳችሁ ወደ ደቡብ አፍሪካ ይወስደናል እዚህ ምስሉ ላይ የምትመለከቱት ልጅ ሌባ ነው በጣም የሚገርም አነጋጋሪ የሆነ ተግባር ፈጽሟል ሁለት ሌቦች ናቸው አንዲት ሴትዮ ሆኝ ቀይ የለበሱት ሴትዮ ቤት እንግዲህ ለመስረቅ ይገባሉ ከገቡ በኋላ እዚህ ምስሉ ላይ እንደምታዩት ቴሌቪዥን የሲዲ ማጫወቻ ሬዲዮዎች ማይክሮዌቭ እንዲሁም የተለያዩ እቃዎች ይዘርፋሉ ዘርፈው ከጨረሱ በኋላ በማይታወቅ ሁኔታ እቃውን ይዘውት ሳይሄዱ እቃውን እዛው የሰረቁበትን ቦታ ሴትዮዋ በር ላይ እንዳደረጉ አደገኛ እንቅልፍ ይዛቸዋል በዚህም እንግዲህ ሴትዮዋ የተዘረፉት እናት እድለኛ ሆነው ጎረቤቶቻቸውን ጠርተው እንዲረዷቸው አድርጓቸው ያው ሌቦቹን ከእንቅልፋቸው ቀስቅሰዋቸው በመከራ በመጨረሻ እንግዲህ ሌቦቹ ሊያዙ ችለዋል ሴትዮዋም እንግዲህ ንብረታቸው በዚህ መልኩ ሳይዘረፍ ቀርቶ ተመልሶላቸዋል እንግዲህ አንዳንዴ እንደ አይነት ከተመኞች ግፈታሪ ሲረዳ ያው በዚህ መልኩ እንግዲህ እጅ ከፍንጅ ያስይዛል ያው እኛ ሀገር እንደምታውቁት ሌብነት በጣም በጣም ከኑሮ ውድነቱ ጋር ተይዞ ተጦፏል በተለይ አሁን አስፈሪ የሆነ የመጣው የመኪና ስርቆትና የሞባይል ስርቆት ነው እጅግ እጅግ አስቸጋሪ ሁኔታ ላይ ተደርሷል መኪና ከተሰረቀ በኋላ ፖሊስ ጋር ሄዳችሁ ብታመለክቱም ብዙ መኪናዎች ስለተሰረቁ አመት ሁለት አመት የሚፈጅበት ጊዜ እንደውም አንዳንዴ ቦታ ሳይሰጧችሁላ ምላሽ አጥጋቢ ምላሽ ሳታገኙ ትሄዳላችሁና እንግዲህ መኪናውንም ሞባይሉንም የሰው ቤትም ይሰርቁትን እንደዚህ እንደ ደቡብ አፍሪካ ሌቦች እንቅልፍ ይውሰዳቸው ነው የምንለው ወደሚከተለው መረጃ ሶስዳችሁ ተዋናያት ሊዲያ ሞገስን ይመለከታል ቢቢሲ አማርኛ እንግዲህ አንድ አስገራሚ መረጃ ስለ አስተዳደገው ስለ ባህሪው ይዞ ወጥቷል ሊዲያ እንግዲህ ተማሪ ሆና በተለይ ሃይስኩል ላይ በጣም ተዳባዳቢ እንደነበረችና ሰዎችን በመምታት እስከ 15 ቀን ተታገድ እንደነበረ ቃለ መጠይቅ ሰጣለች እሷ ለዚህ ምክንያት ነው ብላ ያቀረበችው ምንድነው ሰውታ ስገባ ስም ይሰጠኛል ክፍል ውስጥ አሳይመንት ወጥቼ ሳቀርብ ይስቁብኛል ወረቀት ይወረውሩብኝ ነበር የምሳቃ ይሰርቁብኛል አንዳንድ ጊዜ ምሳቃዬን ሁሉ ከቦርሳዬ አውጥተው ይደፉብኝ ነበር አስተማሪዎች ጋር ሄጄ ጉዳዩን ሳስረዳቸው አይ ቀልድ ነው የልጅነት ጨዋታ ነው ብለው መልሱኛል እኔ ደግሞ ምንም ምርጫ ስላልነበረኝ ጉልበተኛ ለመሆን መኮርኩኝ ጉልበተኛ መሆንኩኝ ነው የምትለው እንግዲህ ሊዲያ ምንድን ያደረገችው
ማርሻል አርት ነው ከተታ የተማረችው። ማርሻል አርት ከተማረች በኋላ የሚሰድቧትን የሚያሸማቅቋትን ተማሪዎች እንግዲህ በጫማ ጥፊ የመጣች የደበደበች በተደጋጋሚ ለ15 ቀን ወይም ለሳምንት ከትምህርት ቤት ተታገድ እንደነበረ ተናግራለች። እንግዲህ ሊዲያ ያው ብዙዎቻችን ፊልሙን ላምባናየን ያው በትወና ነው መናቃት። ይሄ እንግዲህ ያልተለመደ በተለይ ትምህርት ቤት ውስጥ የሚደርስ ማንቋሸሽ ሙድ መያዝ አንዳንዴ ሰዎች ሪአክት እንዲያደርጉ ያደርጓቸዋል። ሊዲያን እንግዲህ ከተታ ወደ ማርሻል አርት ትምህርት ቤት እንድትገባ አድርጓት ተደባዳቢ አድርጓን ነበር። ነገር ግን ይሄ ባህሪዋ ያው አሁን በጣም አይለኛ ሆናም እንድታደግ ቢያደርጋትም አሁን ግን ይሄ ነገር ሙሉ በሙሉ እንደሌለና ሁሉም ነገር መልካም እንደሆነ ተናግራለች። ማንበብ ለምትወዱ በጣም ኢንተረስቲንግ ነው ታሪኳ። የቢቢሲ አማርኛ ሊንክ በዲስክሪፕሽን እናስቀምጥላችኋለን። እዛ ላይ ገብታችሁ ሙሉን የሷን ታሪክ ማንበብ ትችላላችሁ። ከምን ጋር ይያያዛል ለምን እንደዚህ ሆነች የሚለውንም በደንብ በሰፊው ሳይንቲፊክ በሆነ መልኩ አስቀምጦታል ጽሑፉ። ብታነቡት በጣም ደስ ይለኛል። ሊንኩን ማግኘት ትችላላችሁ በዲስክሪፕሽን ላይ። ለጊዜው የነበረን ቆይታ ይህንን ይመስላል። የተለያዩ መረጃዎች አቅርበንላችኋል። እስቲ አስተያየታችሁን ስጡን፣ ጻፉልን፣ እንወያይበት። አዲስ አውቶችንን ሼር፣ ላይክ፣ ሰብስክራይብ በማድረግ የኛ ቤተሰብ ይሆኑ። ደግሜ እስከማገኛችሁ ድረስ በሰላም ቆዩ። ሀገራችንን ኢትዮጵያን ሰላም ያደርግልን። ኢትዮጵያችን ለሁላችን ለዘላለም ትኖርልን።